አርቲፊሻል ኢንተለጀንስ ኢንስቲትዩት በክረምት መራግብር በመሰረታዊ ሰው ሰራሽ አስተውሎት ያሰለጠናቸውን ከ9ኛ እስከ 12ኛ ክፍል ያሉ ተማሪዎችን አስመርቋል። በመራግብሩ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ሰው ሰራሽ አስተውሎት ሁሉንም የትምህርት ዘርፍ የሚነካ በመሆኑ በትምህርት ላይ ያላችሁ ተማሪዎች ለተዘጋጁ ይገባል ብለዋል። AI በአለም ላይ ወደንም ጠላንም ማንኛውም ነገር የሚወስን የትምህርት ዲሲፕሊን ነው። ግብርናን የሚወድም ካለ AI ለግብርና ይመቻል። አውቶሞቲቭ የሚወድ ሰው ካለ AI ለዛ ይመቻል። ሜዲካል የሚወድ ሰውም ካለ AI ለዛ ይመቻል። AI የማይሰራው ነገር ስለሌለ ከወዲሁ ራሳችሁን በተለይ 9ኛ ክፍል ያላችሁ ልጆች በየአመቱ ክረምት ከAI ጋር እየሰራችሁ 12ኛ ክፍል ደግሞ ያላችሁ ጥሩ ውጤት ካመጣችሁ AI ላይ በርትቶ እንደሚያስተምራችሁ ተስፋ አደርጋለሁ። ተተኪው ትውልድ ሀገርን በሚጠቅሙ ጉዳዮች ላይ ማተኮር እንዳለበትም ጠቅላይ ሚኒስትሩ ጠይቀዋል። AI ብዙ አፕሊኬሽኖች ተሰርተዋል። ብዙ ለሀገር ልማት የሚጠቅሙ ስራዎች ተሰርተዋል። ከዚህ ቀደም ልቁና ዋነኛው ስራ የተሰራው አሁን ነው። ትልቁ ስራ ትውልድ ላይ መልካም ዘር መዝራት ነው። ጀገር ተስፋላት ተስፋው ግን እናንተ ናችሁ። ከዚህ ቀደም የሰማነውም የተበደርነውም የተበላሸ ሐሳብ ብቻ ነው። ፍቅር የለበትም፣ ሰላም የለበትም፣ አብሮነት የለበትም። ታዳጊዎች ሀገራችሁን የምትወዱ ቤተሰባችሁን የምትወዱ ለሰው ዘር ሁሉ መልካም ነገር ለማድረግ የተዘጋጃችሁና የፈቀዳችሁ እንድትሆኑ ከዚህ ቀደም የነበረውን የጥላቻ መርዝ መዘንጋት አለመስማት ያስፈልጋል። ተማሪዎች ሰው ሰራሽ አስተውሎት ቴክኖሎጂን በአግባቡ መጠቀም እንዳለባቸውም ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል። AI በበጎ ጎኑ ሰው ለማገዝ የምትጠቀሙ ትኩረታችሁ በሙሉ ስራችሁ ላይ፣ ትምህርታችሁ ላይ፣ ኬራችሁ ላይ የሆናችሁ እንድትሆኑ አደራላችሁ ፈልጋለሁ። ብዙ የባከነ ሰው አለን፣ ብዙ ደግሞ የሚተጉ ሰዎች አሉ። የተጉ ሰዎች ተሰናስለው ተደምረው በፍቅር የተሞላች የበለጸገች የማትለምን ለልጆቿ የምትተርፍ ኢትዮጵያን እንዲያሸጋግሩ የእናንተ ሚና ከፍተኛ ነውና አደራ ከዚህ ትኩረታችሁ አይናችሁ እንዳይነቀል። ቤተሰቦቻችሁን አክብሩ፣ ትምህርታችሁን ውደዱ፣ ፎከስድ ሁኑ። በመርሃ ግብሩ ላይ በቴክኖሎጂ ዘርፍ የተሰማሩ ባለሙያዎችም ተገኝተዋል።